Hello and welcome everyone. This is me Enoch again from Bright English. ዛሬ ኤቭሪዴይ ኢንግሊሽ ያመጣሁላችሁ በየቀኑ እንጠቀምባቸው የእንግሊዝኛ ኤክስፕሬሽኖች ማገላለጾችን ወይም ደግሞ ሴንቴንሶችን ይዤላችሁ የመጣሁት stay with me. The first one is do you want me to? Do you want me to? So ይህንን መቼ ነው የምንጠቀመው ካላችሁኝ የሆነ ሰው ለመጠየቅ ስፈልግ እንደዚህ እንዳደረግልህ ትፈልጋለህ እንዴ ለማለት ስትፈልጉ ለምሳሌ እንድረዳ ትፈልጋለህ እንዴ ማለት ስትፈልጉ do you want me to ብላችሁ መርዳት help በቀላሉ ምን ትላላችሁ example do you want me to ትሉና እንድረዳ ትፈልጋለህ ነው አይደለ do you want me to help you ትላላችሁ እንድረዳ ትፈልጋለህ ወይ ስለዚህ የሆነ ነገር እናረንዲ ትፈልጋለህ እንዴ ለማለት ከፈለጋችሁ ምን ማለት ትችላላችሁ do you want me to ብላችሁ ከዛ መርዳት የምትፈልጉት ወይ ደግሞ ማድረግ የምትፈልጉትን ነገር ትናገራላችሁ ማለት ነው እስኪ ኤግዛምፕሎችን ላሳያችሁ alright so እነዚህ ተጨማሪ ኤግዛምፕሎች ናቸው ለምሳሌ መጀመሪያው ምን ይላል do you want me to pick up the kids do you want me to pick up the kids ልጆችን እንዳመጣልህ ትፈልጋለህ ለምሳሌ ጓደኛችሁ በጣም ቢዚ ሆኖ ከሆነ ልጆች ከትምህርት ቤት ከሆኑ ልጆችን ከትምህርት ቤት እንዳመጣልህ ትፈልጋለህ እንዴ ለማለት ከፈለጋችሁ do you want me to pick up the kids ማለት ትችላላችሁ እንድረዳ ወይ ደግሞ እንዳደርግልህ ትፈልጋለህ ወይ ለማለት ስትፈልጉ do you want me to ብላችሁ ትቀጥላላችሁ ማለት ነው ሌላ ኤግዛምፕል ለምሳሌ ለማንበብ የሆነ ሰው መጽሐፍ ለማንበብ ሲቸገር ታያችሁ do you want me to help you to read that book ትላላችሁ መጽሐፉን እንድታነበው ወይ ደግሞ ያን መጽሐፍ እንድታነበው እንድረዳ ትፈልጋለህ ወይ ያላችሁ ነው the last one do you want me to remind you እንዳስታውስህ ትፈልጋለህ ወይ ያላችሁት ነው ማለት ነው ስለዚህ የሆነ ነገር እንዳይረሳው የፈለጋችሁት ነገር ካለ እና እንዳስታውስ ትፈልጋለህ እንዴ ማለት ስትፈልጉ ምን ትላላችሁ do you want me to remind you እንዳስታውስህ ትፈልጋለህ ትሉታላችሁ ማለት ነው the first one ምንድነው ማለት ነው do you want me to የሆነ ነገር እንዳደርግልህ ትፈልጋለህ ወይ ለማለት ስትፈልጉ ነገር ግን እቺ ደግሞ አንድ ቀለል ያለች ነገር ልንገራችሁ እዚሁ want ምንድነው መፈለግ ነው አይደለ so I want ካላችሁ ደግሞ እኔ እፈልጋለሁ so እኔ እንደዚህ እንድታደርግልኝ እፈልጋለሁ ማለት ከፈለጋችሁ it is very simple so I want you ትላላችሁ እናንተ ደግሞ I want you to ትላላችሁ I want you to ምን ለምሳሌ እንድትረዳኝ እፈልጋለሁ ማለት ከፈለጋችሁ I want you to help me እንድትረዳኝ እፈልጋለሁ ያላችሁ ነው ማለት ነው እንድታሳውሰኝ እፈልጋለሁ ማለት ከፈለጋችሁ I want you to ማሳውስ remind I want you to remind me እንድታሳውሰኝ እፈልጋለሁ እያላችሁ ነው ማለት ነው ስለዚህ የሆነ ነገር ሰው እንዲያደርግላችሁ ከፈለጋችሁ ወይም ደግሞ ሰውን እንድታደርጉለት መጠየቅ ስትፈልጉ እነዚህ ሁለቱን መጠቀም ትችላላችሁ do you want me to ካላችሁ የሆነ ነገር እንዳደርግልህ ትፈልጋለህ ወይ ነው ወይም ደግሞ I want you ካላችሁ ደግሞ የሆነ ነገር እንድታደርግልኝ እፈልጋላችሁ ብላችሁ መግለጽ ትችላላችሁ ማለት ነው this is the first one let's continue good ቀጥሎ የምናየው ደግሞ how often do you ብለን ነው so ይህን መቼ ነው የምንጠቀመው ካላችሁ የሆነ ነገር ድግግሞሹ መጠየቅ ከፈለግን ምን ያህል ጊዜ ነው እንደዚህ የምታደርገው በምን ያህል ጊዜ ነው እንደዚህ የምታደርገው ለማለት ስንፈልግ how often do you ብለን እንጀምራለን so ለምሳሌ እስኪ በምን ያህል ጊዜ ነው ኤክሰርሳይዝ የምታደርገው ማለት ከፈለጋችሁ how often do you exercise በምን ያህል ጊዜ ኤክሰርሳይዝ ትሰራለህ እያላችሁ ነው ማለት ነው በየስንት ጊዜ ትራቨል ታደርጋለህ ወይ ደግሞ ጉዞ ታደርጋለህ ለማለት ከፈለጋችሁ ደግሞ how often do you travel how often do you travel በየስንት ጊዜ ጉዞ ታደርጋለህ በየስንት ጊዜ ትራቨል ታደርጋለህ ለማለት ስትፈልጉ how often do you travel ብላችሁ ጠይቃላችሁ ስለዚህ how often do you ምንለው መቼ ነው ማለት ነው በምን ያህል ጊዜ የሆነ ነገር ታደርጋለህ ለማለት ስንፈልግ በምን ያህል ጊዜ ጂም ትሄዳለህ በልኝ እስኪ good so ምን እላለሁ ማለት ነው how often do you
go to gym በምን ያህል ጊዜ ጂም ትሄዳለህ እያልን ነው ማለት። ስለዚህ how often do you ካለ የሆነ ነገር በምን ያህል ጊዜ እንደምናደርገው እየጠየቅን ነው ማለት ነው። let's continue. the next one የምናየው ምንድነው? what do you think about ስንል የሆነ ነገር አስተያየት ወይም ደግሞ ኦፒኒየን ለመጠየቅ ስንፈልግ ነው ያንን የምናገር አይደለ? ለምሳሌ ስለኔ ምን ታስባለህ? what do you think about me? ስለኔ ምን ታስባለህ? ወይም ደግሞ እስኪ ከቤት ሆኖ ስለመስራት ወይም ደግሞ የኦንላይን ስራ ምን ታስባለህ? what do you think about working remotely? good. so what do you think about having a cup of coffee? እያለ ብዙ ነገሮችን አስተያየት መጠየቅ እንችላለን ማለት ነው። so የተወሰኑ ኤግዛምፕሎችን ልጻፍላችሁ። እነዚህ የተወሰኑ ኤግዛምፕሎች ናቸው። ለምሳሌ የመጀመሪያው ይላል what do you think about the new movie? አዲሱ ፊልም ምን ታስባለህ? so ኦፒኒየን እየጠየቅን ነው፣ አስተያየት እየጠየቅን ነው ማለት ነው። what do you think about the current situation in Ethiopia? ስለ ወቅታዊ ጉዳይ ምን ታስባለህ? ምን ይመስልሃል? እያልን ነው። ቀለል ደግሞ ስናደርገው ምን እንላለን? what do you think about having a cup of tea with me? ከእኔ ጋር ሻይ ቡና ብንጠጣ ምን ይመስልሃል? እያልን ነው ማለት። ስለዚህ what do you think about ስንል ስለሆነ ነገር ያለን አስተያየት ወይም ኦፒኒየን ለመጠየቅ ስንፈልግ what do you think about ብለን መጀመር እንችላለን ማለት ነው። I hope it is clear. ግልጽ እንደሚሆን ተስፋ አደርጋለሁ። ግልጽ ካልሆነ ደግሞ ኮሜንት ላይ እየጻፋችሁ ይልኝ። good. let's continue. ወደሚቀጥለው እንሂድ. why don't we ምን ማለት ነው? so ለምን እንደዚህ አናደርግም ለማለት ስትፈልጉ፣ ለምሳሌ ለምን አንሄድም ለማለት ከፈልጋችሁ why don't we go? ለምን አንሄድም እያላችሁ ነው። ስለዚህ የሆነ ነገር ለምን አናደርግም ለማለት ከፈልጋችሁ why don't we ትላላችሁ። እኛ እያላችሁ ስታወሩ ነው። ለምሳሌ why don't we play a game? ለምን ጌም አንጫወትም? so it's a kind of offer ነው። like የሆነ ነገር ለምን አናደርግም እንደዚህ ለማለት ስትፈልጉ why don't we ብላችሁ መጀመር ትችላላችሁ። ለምሳሌ ለምን አናጠናም? why don't we study? ለምን አናጠናም? why don't we study? ለምን አናጠናም? ለምን ገንዘብ ሴቭ አናደርግም? ግን like ዝም ብላችሁ እየተዝናናችሁ እየጠፋችሁ ድንገት ተነሳችሁና why don't we save money? ለምን ገንዘብ ሴቭ አናደርግም እያላችሁ ነው ማለት ነው። ስለዚህ why don't we ስትሉ የሆነ ነገር ለምን አናደርግም እያላችሁ ነው ማለት ነው። the other one is why don't we go? ለምን አንሄድም እያላችሁ ነው። ስለዚህ why don't we ስንል ለምን አናደርግም ነው። ነገር ግን we የምትለውን you ማድረግ ትችላላችሁ። ለምሳሌ ለምን ገንዘብ ሴቭ አታደርግም? ለምን ገንዘብ ሴቭ አታደርግም ማለት ከፈልጋችሁ ምን ትላላችሁ? why don't you save money? ለምን ገንዘብ ሴቭ አታደርግም እያልን ነው። ስለዚህ ይህ ከሆነ ስለ ሌላ ሰው ነው የምናወራው። ለምን አታደርጉም እያልን ነው ማለት ነው። ነገር ዊ ከሆነ ደግሞ ስለ እኛ ማውራት ስንፈልግ ነው። why don't we ካልን ስለ እኛ ነው። why don't you ካልን ደግሞ ስለ ሌላ ሰው እያወራን ይሆናል ማለት ነው። good. ይህም እንደገባችሁ ተስፋ አደርጋለሁ። ከኔክስት ዋን ደግሞ how was ነው። like የሆነ ነገር እንዴት ነበረ ለማለት ስትፈልጉ እንዴት ነበረ። ለምሳሌ ስብሰባው እንዴት ነበረ፣ ምሳ እንዴት ነበረ፣ ጉዞ እንዴት ነበረ፣ ሽርሽሩ እንዴት ነበረ ለማለት ብላችሁ ስትፈልጉ how was ስላላችሁ so how was ካላችሁ በኋላ ያንን መጠየቅ የፈለጋችሁትን ነገር ነው የምታስቀምጡት። ለምሳሌ ስብሰባው እንዴት ነበረ? how was your meeting? ወይ ደግሞ how was the meeting? ሁለቱም መጠቀም ትችላላችሁ። next one how was your lunch? ምሳ እንዴት ነበረ? ምሳ ከበልቶ የሆነ ጓደኛ ሲመጣ ምሳ እንዴት ነበር ለማለት ከፈለጋችሁ how was your lunch ብላችሁ መጠየቅ ትችላላችሁ። ወይም ደግሞ how was your vacation? ሽርሽሩ እንዴት ነበር እያላችሁ ነው ማለት። ስለዚህ how was ብላችሁ መጠየቅ የምትፈልጉ እንዴት ነበረ ለማለት ስትፈልጉ how was ብላችሁ መቀጠል ትችላላችሁ። እንዴት ነበር ለማለት ስትፈልጉ how was ብላችሁ የምትፈልጉትን ነገር ማስቀመጥ ትችላላችሁ ማለት ነው። I hope it is clear. I know it's very short. አጭር ናት ግን በጣም የሚጠቅማችሁ በየቀኑ ልትጠቀሙበት የምችሉ ቪዲዮ ነው። So please don't forget to subscribe and share the channel. Thank you for watching Bright English. Bye bye.